በባለፉት አመታት ሀገራችን ከባህላዊ የወርቅ ምርት አቅርቦት የምታገኘው የውጭ ምንዛሬ ከሌሎች ዘርፎች አንጻር በከፍተኛ ሁኔታ እየቀነሰ መጥቷል በባለፉት ስድስት ወራት ብቻ በክልሉ 124 ኪሎ ግራም ወርቅ ለብሔራዊ ባንክ መግባቱ የዚህ ማሳያ ነው ሆኖም የሀገሪቱ የውጭ ምንዛሬ ገቢ ለማሳደግ በተለይ በባህላዊ የወርቅ ምርትና ግብይት የሚታዩ ችግሮችን ለመፍታት ወደ ብሔራዊ ባንክ የሚገባው ወርቅ ለማሳደግ ከባለድርሻ አካላት ጋር በመቀናጀት እየተሰራ እንደሚገኝ የተናገሩት የደቡብ ክልል ማድና ኤነርጂ ኤጀንሲ ዋና ዳይሬክተር ወይዘሮ አጸደ አይዛ ናቸው በምዕራብ ኦሞዞን በቤሮ ወረዳ በወርቅ ምርትና ግብይት ማህበራት ንብረት ላይ የደረሰውን የእሳት አደጋ እንዳሳዘናቸው ወይዘሮ አጸደ ተናግረው ከዚህ በፊት ከተደረገው ድጋፍ በተጨማሪ ግማሽ ሚሊየን በሚሆን የፋብሪካ ውጤት በዘርፉ ለተሰማሩ ተደራሽ እንዲሆን ለወረዳው አስተዳደር አስረክበዋል የተጎዱትን በጣም አዝነናል ያው በቂ ባይሆንም ግን የተወሰኑ አካላትን በተለይ ከእኛ ስራ ጋር ትስስር ላላቸውን ይህንን ያመጣ ነው የምዕራብ ኦሞዞን ዋና አስተዳዳሪ አቶ ፋጆ ሳፒ በርክክብ ስነ ስርአቱ ላይ እንደተናገሩት በቀጠሎ የተጎዳውን አካባቢ መልሶ የማቋቋም ስራ እየተሰራ መሆኑን ተናግረው በየደረጃው ከክልል ተቋማት ጀምሮ እየተደረጉ ለሚገኙ ድጋፎች አመስግነዋል በክልል ደረጃ ለድጋፍ የመጀመሪያ ናቸው ከእህል ቀጥሎ በቁሳቁስ ያገዙ የመጀመሪያ ተቋም ስለሆኑ ያው በዞኑ ስም እና በወረዳው ስም ምስጋና እንድታቀርቡ ጠይቃቸዋለሁ ከወርቅ አምራችና ግብይት ማህበራት አንዳንዶቹ እንዳሉትም የመንግስት አካላት የደረሰባቸውን ጉዳት በተለያዩ ጊዜያት በማየት የገቡትን ቃል ተግባራዊ ማድረጋቸው እንዳስደሰታቸው ተናግረዋል አሁን ከወቅቱ ጋራ ቢዘገዩም ይዘው የመጡት ነገር ለአምራቸው በቂ የሆነ መሳሪያ ይዘው የመጡት እነኛ ለዚህ አምራች የሚያስፈልገው ዲዥኖ ገበቴ እንደዚህ የመሳሰሉ ነገሮችን በማቅረባቸው እኔ እንደ ማህበረሰብ በማህበሬም በቀበላችን ስም ላቅ ያለ መዝጋና አቀርባለሁ 17 ዓመት ለፍቼ አንድ ያል በቢጃማ የወጣሁት ንብረት መንግስት በሰጠው እርዳታ በቆሎ ስንዴ የሁሉ እርዳታ ተጠቅሜ ዛሬ ከዛ በላይ እየተካሁ ነው ያለሁት በባህላዊ የወርቅ ምርት አሰባሰብ ና በግብይት ስርአቱ የሚስተዋሉ ችግሮችን መንግስት ከባለድርሻ አካላት ጋር በመሆን ለመፍታት የጀመረውን እንዲያጠናክርም ጠይቀዋል